አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ቻናሌ ተከታታዮች? እኔ ጋ ሁሉ ሰላም ነው አልሐምዱሊላ። እናንተ እንዴት ናችሁ? ደህና ናችሁ ሆይ? እኔ ጋ ሁሉ ሰላም ነው አለሁኝ። ዛሬ ደግሞ ይህንን በሚመስል ቪዲዮ ከች ብያለሁኝ። ያው ዛሬ እንግዲህ እረፍት ነኝ ያለሁት ማለት ነው፣ እረፍት ቦታ ነው እና አላችኋለሁኝ። ብቻዬን ነው ዛሬ ያለሁት እና ደብሮኛል። እንደምታዩት በቃ ሁሉም ነገር አለ፣ ግን ብቻ አይደብርም? ይደብራል። ዝም ብዬ ቤቱን አጓፍጣለሁ፣ አጭሳለሁ፣ ምን እላለሁ፣ ግን ከብቸኝነቴ ሊገላግለኝ አልቻለም። እላችኋለሁኝ። እንዴት ናችሁ? ሰላም ናችሁ? እኔ ጋ ሁሉ ሰላም ነው አልሐምዱሊላ። ዛሬ ደግሞ በሌላ ቪዲዮ እንግዲህ ተከስቻለሁኝ። እሱም ደግሞ እንደሚታወቀው እንግዲህ ዛሬ ፕራንክ ላረገው ነው ባለቤቴ ማለት ነው። ያው እንግዲህ ደብሮኛል እንደነገርኳችሁ። በቃ እሱ ስራ ነው ያደረው። አሁን እንግዲህ ከጠዋቱ 4 ሰዓት ምናምን እያለ ነው መምጫው ሰዓት ደርሷል። እኔ ደግሞ ያው ብቻዬን ነው ቤት ያደርኩት። ሌሊት ላይ እየደወለልኝ ነበር እና እንቅልፍ ይዞኝ ብዙ አላወራሁትም እና አሁን እንግዲህ ዛሬ እንዳመመኝ ሁኜ ነው በር የምከፍትለት። እንግዲህ ምን እንደሚል ምን እንደሚፈጠር አብረን የምናየው ይሆናል ማለት ነው። እንደዚህ አድርጌያለሁኝ፣ ግን እንደገባ በቃ አሞኛል ሐኪም ቤት መሄድ አለብኝ ምናምን ብዬ በቃ በር ላይ እንደ መውደቅ ምናምን እልበታለሁ ማለት ነው። ከዛ በኋላ ምን እንደሚል ምን እንደሚሆን አብረን የምናየው ይሆናል። እስኪ እንግዲህ ያው መምጫው እየደረሰ ነው፣ እስከሚመጣ ድረስ ያው እንጠብቃለን ማለት ነው። እና ቪዲዮውን እንግዲህ ካሜራውን የሚይዝልኝም ሰው የለም። እንዴት አድርጌ እንደማስቀምጠው እንዴት አድርጌ እንደማመቻቸው አላውቅም። እስኪ እርዱኝ፣ አግዙኝ። የእናንተ እገዛ ያስፈልገኛል ማለት ነው። እና ማላችኋለሁኝ። እስኪ እንግዲህ ምን እንደሚል የምናየው ይሆናል ማለት ነው። ለምን ከፍቶ እንዳይገባ ቁልፍ ተቀብየዋለሁ። ሲመጣ ያንኳኳል፣ እኔ ነኝ የምከፍተው ማለት ነው። እና ስለዚህ ከመምጣቱ በፊት መዘጋጀት አለብን። የት እንደማስቀምጥ እንዴት አድርጌ ካሜራውን እንዳያየው እንደማድረግ የማውቀው ነገር የለም። እስኪ እናንተ እገዛ ያስፈልገኛል፣ ታግዙኛላችሁ እናንተም ማለት ነው። እና እንግዲህ እንደምታዩት እዚህ ጋር ሻንጣዬን አዘጋጅቻለሁኝ። ለምን በቃ አሁን እንደገባ እዚህ ጋር አበያ ያለ እሱም እንትን እላለሁ። በቃ እንደገባ ሐኪም ቤት ትወስደኛለህ ነው የምለው ማለት ነው። ስለዚህ እናንተ ታግዙኛላችሁ ማለት ነው። በደንብ ለብሼ ከማማ ምናምን ለብሳለሁኝ። እሱን በቃ እንዳትጠጋኝ እንድትሸተኝ አልፈልግም ምናምን እንደዛ አይነት እንትን ነው የማሳየው። እንግዲህ ምን እንደሚፈጠር አብረን የምናየው ይሆናል ሲመጣ ማለት ነው። እኔ እንግዲህ እንዴት አድርጌ ላስቀምጠው፣ የት ላርገው? እሱን ለምን ካሜራውን ካየ ይነቃብኛል እና ምን ማድረግ እንዳለብኝ አላውቅም። የት ላስቀምጠው ነው የማያየው? እስኪ ቦታ ላመቻች። ይኸው እንግዲህ አሁን እየመጣ ነው መሰለኝ፣ ቅርብ ነው ያለው፣ እየደወለ ነው፣ ግን አልመጣሁም እያለኝ ነው ማለት ነው። እና እንደቀረበ ነው አሁን የምረዳው ማለት ነው። ስለዚህ ይሄው አሁን እየመጣ ነው፣ ልከፍትለት ነው ማለት ነው። ምን ነው?
እንደምታዩት እንግዲህ ተሳግቶልኛል ዛሬ ይህን ይመስላል ማለት ነው። እና ይሄን በመሰለ ሁኔታ ፕራንክ አድርጌዋለሁኝ ዛሬ። የዛሬው ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። እንግዲህ ላይክ፣ ሰብስክራይብ፣ ሼር እያደረጋችሁ አበረታቱኝ። ይሄንን በመሰለ ሁኔታ ፕራንክ አድርጌዋለሁ። አይ ለማንኛውም ተሳክቶልኛል። በቃ አላህ ይልሽ። እኔ ደግሞ ስራ ላይ ነው አልኩ። ስራ ምን ይችላል? በቃ ይሄን ይመስላል እንግዲህ። እስቲ ሌላ እንደዚህ ነው።